እንዴ ናቹራል ነኝ ሰላም ናቹራል ክብር ምስጋና ለሉል እግዚአብሔርና እንደቸነትና እንደምረቱ ያቺን ቀን ባርኮና ቀድሶ የሰጠን ለሉል እግዚአብሔር ለሰማ ተራሩ ክብር ምስጋና ይገባል እንግዲህ እንዴ ናቹራል ነኝ ቤተሰቦቼ ሰላም ናቹራል እንግዲህ ከትንሽ ከሚዲያ ከዩቲዩብ ዋጣፍቼ ነበር አይደል ትንሽ ቢዚ ሆኜ ነው ኳራንታይን ትንሽ አገናኝቶን ነበር እና አሁን ደግሞ ስራ ተጀመረ እንግዲህ ወዲያ ወዲህ አዲስ ነገሮች ማስተካከል ነበርብን ያጠፋና አጥፍቶናል እንደሚታወቀው ሀገራችን ከፍተኛ ሀዘን ላይ ነው ያለችው ንጹሃን ዜጎች በኢትዮጵያ በታሪኳ ውስጥ ሆኖ የማያውቅ ጭፍጨፋ ተደርጓል ኢትዮጵያ ንጹሃን ዜጎች ላይ የዘር ማጥፋት የዘር ማጥፋት ተከናውኗል በኢትዮጵያ ላይ ያሳዝናል የተደረሰው ያለው ነገር ስለምንሰማበት ሰዓት ወገኖቻችን በከፍተኛ ሁኔታ ችግር ውስጥ ነው ያሉት እና እግዚአብሔር በቃችሁ ይለን ዘንድ ወደ እግዚአብሔር መማጸን አለብን ወንጀለኞች ለፍርድ ሊቀርቡ መታገል አለብን ከዶክተር አብይ ጎን አሁን የምንቆምበት ሰዓት ነው አሁን ኢትዮጵያን አንድነቷ ተጠብቆ እንዲኖር የምናረጋግጥበት ሰዓት ነው ስለዚህ ይሄን እንደምናረግ ተስፋ አረጋለሁ እንግዲህ ለተገደሉ እናት አባት እህት ወንድሞቼ ልጆች በሙሉ እግዚአብሔር ነፍሳቸውን በገነት ያኖርልን ዘንድ ተስፋ አረጋለሁ ለምናለሁ ማጸናለሁ እንደውም ደግሞ በቅርቡ ደግሞ ለተገደሉም ደግሞ ለሐጫሉ እግዚአብሔር ነፍሱን በገነት ያኖርልን የ24 ሰፈር ልጆች የሰፈር ልጆች ማለት ነው እያንዳንዱ የተንጫጫ ገጀራውን ይዞ ወጥቶ ከሌላ ቦታ የመጡ እነዚህ በጥባጮቹ ሲመጡ ቀጥቅጦ አባሯል ይሄ እንዲህ አይነት ነገር ያስፈልጋናል ሁላችንም አንድ ሆነን መነሳት አለብን መጠበቅ አለብን አለበለዚያ ግን ገብተው አውድመው ነው የሚወጡት በሰዎቻችን ነው የሚያጠፉትና የሰፈሬ ልጆች ሁሌም አምባሶች ናቸው የኢትዮጵያ ልጆች አምባሶች እና ኮራባቸዋለሁ ሁሉ ጊዜ ለማንኛውም ኢትዮጵያን እግዚአብሔር ይባርክ አሁንም ደጋግሞ እግዚአብሔር ይባርክ ደግሞ ይባርካታል የአባቶች ቃል አለ እንግዲህ እንደሚታወቀው በቅርቡ አቻሉ አርቲስት አቻሉ ሞቷል ስለዚህ ከሱ ሞት ጋር ተያይዞ የቴሌቪዥን ምርመራዎች እየተደረጉ ነው ያሉት እና አንድ ቀን ነው ቁጭዬ ነው ድንገት እንዲህ ፊልም በማይበት ሰዓት ፕሮግራም በማይበት ሰዓት ምን አየሁኝ ቤቲ የምትባል ቤቲ ቲቪ ሾው በጣም ክፋት ውስጧ የታነጸ የኢትዮጵያ ምድቀት ከሚመኙት ውስጥ ኢትዮጵያዊነት ከማያምኑት ውስጥ ስለ ራሷ በመመጻደቅ የምታወራ በጣም ክፉ ሴት ነች ስለዚህ ብዙ ነገር ማዘጋጀት ይቻላል እሷ ሾው ላይ ቀርቦ ለሞቱ መንስኤ ሰበብ የሆነች ሴት እየሆነች እርግጠኛ ነኝ ጉዳዩ ውስጥ ኖርበት አትቀርም እግዚአብሔር ጊዜውን ያወጣል ሆኖም ግን እዛ ፕሮግራም ላይ ቀርቦ ሀጫሉ በኢትዮጵያዊነቱ የማይደራደር ሰው መሆኑን አውቻለሁ ወይ ተምሬበታለሁ እሱን ካየሁ በኋላ ይበልጥ ምን ያህል ጎበዝ ሰው እንደነበረ ተረድቻለሁ ወይ ብዙ ነገሮችን ስመለከት እውነት ነው እስቲ ከኔ ጋር እናንተም ተመልከቱ እና የእሷን ሴጣናዊ አካሄድ ክፋቷን እንዴት አድርጋ ልታጣምምበት ነገሮችን እንደምትሞክር እሱ ደግሞ በቅንነትም እና በጉብዝና የመለሰላትን መልሶች እኔ እና እርግጥም ድራይቭ አድርገዋለች ወደ ትንሽ ወደምትፈልገው ነገር ለማጣም ብዙ ሞክራለች ግን አሸንፎ ኢትዮጵያዊነትን ፊቷ መስክሮላት በዚህ ፕሮግራም ማህበራዊ ኢኮኖሚያዊ ፖለቲካዊ እና ሃይማኖታዊ ጉዳዮች ይዳስሱበታል እንግዳለኝ እንግዳ ተጽዕኖ ፈጣሪ ነው የኦሮሚያ ሙዚቃ ተጫዋቹ አርቲስት ሀጫሉ ሁንዴሳ እዚያ ጠቀሚ ነው ያለ ሀጫሉ እንኳን ደህና መጣ እንኳን ደህና ቆይሽ እንዴት በጣም አመሰግነው እንግዳ የሆነ ስለመጣ ስቱዲዮ ድረስ ወይም በጣም አመሰግናለሁ ከአክብረሽ ስለጋብሽ እሺ ወደ ጥያቄዎች መግባቴ ነው የሎሬት ጸጋዬ ገብረመድኅን የቅርብ ዘመድ እንደሆንክ እና የእሳቸውም ጋር የምትጓረው ነገር እንዳለ ትናገራለህ በተደጋጋሚ ዘመዴ ናቸው አይደሉ ዘመዴ ናቸው በአባቴ በኩል ከእሳቸው የምወደውን ነገር እኔ ብቻ ሳይሆን መላ ኢትዮጵያ ህዝብ የእሳቸው ስራ ለኢትዮጵያውያኖች ለኢትዮጵያ ኪነ ጥበብ ትልቅ አስተዋጽኦ እንዳለው የሚታወቅ ነው እኔም ደግሞ የስጋ ዘመድና ከዛም ባሻገር በስራቸው በጣም ፕራውድ ነው ማድረጋቸው ሞር ደግሞ መወደላቸው ኦሮሞነታቸውና ኢትዮጵያዊነታቸውን እንዴት ማስኬድ እንደቻሉ በጥበቡ ስለ ኦሮሞና ስለ ኦሮሞማ የሚገለጹበት ጊዜ ነበረ ስለዚህ ይሄ ነገራቸውን እወድላቸዋለሁ በአጠቃላይ ግን እሳቸው የኢትዮጵያ ኪነ ጥበብ ባለውለታ ናቸው
ስለዚህ ማለት ኢትዮጵያ ህዝብ ወዳጆቹን ቢይ ነው ማሰው እንደምታውቀው የጸጋዬ ገብረመድህን ፍልስፍና ኢትዮጵያነትን ማዕከል ያደረገ ነው በሚለው ብዙዎቹ ይስማሙበታል። በሳቸው የህይወት ፍልስፍና አንተ ይህን የኢትዮጵያዊነት ፍልስፍና ትጋራለህ? በደንብ እጋራለሁ። ምክንያቱም እሳቸው ከትልቁ ከኢትዮጵያ ህዝብ በብዛት ነው በምንለው በሰፈረበት የቆዳ ስፋትን ብንወስደው የኦሮሞ ህዝብ ለኢትዮጵያ ግንድ ነው ብዬ ነው የማስበው። እሳቸው ደግሞ ከዚህ ማህበረሰብ የመጡት፣ ስለዚህ የወጡበትን ማህበረሰብ እሳቸው ብቻ ሳይሆኑ እሳቸው የወጡበት ማህበረሰብም የኢትዮጵያ ማዕከል ነው ብዬ ነው የማስበው። ስለዚህ እጋራዋለሁ ማለት ነው። ኢትዮጵያዊነት እንዴት ነው የምትገልጸው? በኢትዮጵያዊነት ታምናለህ ወይ? ብዙዎቹ በኢትዮጵያዊነት እንደማታምን ነው የሚያስቡት። ሙሰኛ ምን ይሉሃል? እንግዲህ እዚህ ጋር እንዳያችሁት ኢትዮጵያዊነትን በተመለከተ ስለ ኢትዮጵያ አንድነት ባቀረብሽለት ሀሳብ መሰረት፣ በጠየቀችው ጥያቄ መሰረት ስለ ኢትዮጵያዊነት ጉዳይ እንደማይደራደር ከሃዲ እንዳልሆነ በኢትዮጵያዊነት ጉዳይ ላይ የማይደራደርበት ጉዳይ እንደሆነ ጠቅሶ ደጋግሞ ነግሯታል። ከአንዴም ሁለት ጊዜ እሷም ከአንድ ሁለት ጠይቋለች። ድጋሚ ሶስተኛ ጊዜ አሁንም አንስታ እየጠየቀችው እና ምክንያቱም ወደ እሷ እንደምትፈልገው ሀሳብ አልሄደላትም። እሱ ኦሮማይዜሽንን ኦሮሞነትን ከኢትዮጵያዊነት በላይ አድርጋ የሚያስብ አስተያየት አካሄደርቴ እንደምትፈልገው እሷ፣ እሱ ደግሞ መጀመሪያ ኢትዮጵያዊነት ሲቀጥል ኦሮሞነት ይሆናል መጀመሪያ የሚለውን አካሄድ ይዞ ነው ሄደላት። እና እሷ ደግሞ ይሄን አይደለም የምትፈልገው፣ ምክንያቱም ኮምፕሊትሊ ታዩታላቸው ወደ ውስጥ እየገባች ትሄዱ ከህዝብ ጋር የሚያጋጨውን ነገር ነበረ ፍላጎቷ የነበረው እና አትሳካላትም። እዚህ ጋር አንድ በሉ መልሳለለብኝ ለኢትዮጵያዊነት የባላምንማ ከአንድ ማራት ጊዜ አሜሪካ ሄጀ ነበር፣ ኢትዮጵያን ክዳት ነበር። ምክንያቱም እኔ ከልጅነቴ ጀምሮ ነው በዚህ ስርዓት ስታሰር ስገረፍ የነበረው። ከሚደርስብኝ ነገር አንጻር አይደለም ቪዛ አግኝቼ በኤርፖርት ወጥቼ አገርም አቋርጬ መሄድ የሚያስገድዱን ብዙ ነገሮች ነበሩ። ስለዚህ እስካሁን ድረስ ኢትዮጵያዊ ሆኜ ነው ወደ ተለያዩ ዓለም ሀገራት ምዞሮ ማለት ነው። እዚህ ይሄኛው የሚነካክላብኝ እንደሚሉት ምናልባት አብዛኛዎቹ እንደዚህ አይነት አመለካከት ያላቸው ምናልባትም ይችን ሀገር 5 ዓመት ጠብቀው ካዷት ሊሆኑ ይችላሉ። ስለዚህ እኔን አይመለከተኝም። ሎሬት ጸጋዬ ገብረመድህን ጎሰኝነት ሊያጠፋ እንደሚችል በተደጋጋሚ በስራዎቻቸው ተናግረዋል። ከዚህ ቀደም እንደ ትንቢትም ተንብየዋል። ለአንተ ይህን ሀሳብ ትቀበለዋለህ ወይ? ጎሰኝነት ማለት ነው ሲጀምር እኔ አይገባኝም። እኔ ጎሰኛ አይደለሁም፣ ማንም ሰው ደግሞ ጎሰኛ አይደለም። ግን ያለ ጎሳ የተፈጠረ የሰው ልጅ የለም። የሰው ዘር ልክ ነጭ እንዳለ ጥቁር አለ። ለምሳሌ ኢትዮጵያን ብትወስጃት ኢትዮጵያ ውስጥ 83 ከ83 ብሔር ብሔረሰብ በላይ ያለበት ሀገር ነው። ስለዚህ እንደ አንድ ብሔር ማሰብ አይቻልም። እኔ ምናልባት ጎሰኛ ነው ብለው ሊሉን የሚችሉት የጎሰኝነት ስሜቱ የገባቸው ወይ ጎሰኛ የሆኑ ሰዎች ሊሆኑ ይችላሉ እንጂ ጎሰኛ አይደለሁም። እኔ ኦሮሞ ነኝ፣ ኢትዮጵያዊ ነኝ። ኦሮሞ ነኝ ማለቴ ግን ጎሰኛ የሚያስብለኝ ከሆነ የገባው እንደገባው ሊወስድ ይችላል ማለቴ ነው። እሳቸው ጎሰኝነት አገርን ያጠፋል ብለው ያሉበት እሳቸው በህይወት ኖሮ ይሄን ነገር መልስ ቢሰጡ ደስ ያለኝ ነበር። ግን ሲመስለኝ ጎሰኝነት መጥፎነቱ ከኔ አመለካከት ውጭ፣ ከኔ አስተሳሰብ ውጭ፣ ከኔ አይዲዮሎጂ ውጭ ብሎ ሌላውን ማስገደድ፣ በእኔ መንገድ ካልሄድክ ብሎ ሌላውን ማስገደድ ነው ጎሰኝነት እንጂ። እንግዲህ እዚህ ጋር እግዚአብሔር ይባርከው የተናገረውን ከሰማችሁት፣ ጎሰኝነት ማለት እኔ ያልኩትን ስማ፣ እኔ ያልኩትን አልሆነ፣ ራሱን በጣም በሌላው ላይ ጫና የሚያደርግ ምናምን ካልሆነ በስተቀረ ጎሳን ስለ ራስ ጎሳ በትክክል ማውራትና መናገር ክፋት የለውም የሚል ትክክለኛ አመለካከት አሳሰብ ነግሯታል። የተዋጠላት ግን አልመሰለኝም። ምክንያቱም አላማዋ ለተገደለበት ነገር እሱን ማዘጋጀት ነበረና ልብላችሁ ይሉልኛ ወይም ቀጥሉ። በራስ ፕራውድ መሆን ጎሰኝነት አይመስለኝም። ለአንተ ኢትዮጵያዊነት ምንድን ነው? እንዴት ነውስ የምትገልጸው? እኔ ኢትዮጵያን እንዲያው በደፈነ ሞናሊዛይንሽ የሚለው አባባል አይመቸኝም። ኢትዮጵያ የ83 ብሔር ብሔረሰብ ድምር ውጤት ናት። ውበቷን በደንብ ማወቅ አለብን። ስለዚህ ኢትዮጵያዊነት የሚገባኝ
83 ብሔር ብሔረሰብ የተለያየ ባህል ቋንቋ ወግ ስርዓት ህግ ያለው ማህበረሰብ ተደምሮ ኢትዮጵያን የፈጠራት ስለዚህ ኢትዮጵያን ለኔ ዜግነት ነው ዝም ብሎ ዜግነት ደግሞ አይደለም በጣም ውብ የሆነ የተለያየ ውበት ያለው የተደመረበት ዜግነት ነው ስለዚህ እንደዚህ ነው የምገልጸው የሃይስኩል ተማሪ ያለክ ስራ አጣጥሞ ነበር ለአመታት አስራ ነበር በምን ምክንያት ነው ምንስ ገጠመ በሰበት ምናልባት ቂመኛ ሰርጓል ወይ ስር ጊዜ ተማሪ ቤት ያለው በኢትዮጵያ ቆጣጣ 1995 ዓመተ ምህረት ላይ ታሰርኩት ስለዚህ 17 ዓመት ነው ልጅኒ የአምሮት ወንድሽ እንግዲህ በምን ተጠረጠርክ ምናምን አይባልም ተማሪ ነበርኩኝ ያው በተማሪዎች እንቅስቃሴ በከተማው ላይ ወንጀሉን አለመስራታችንን የወረዳው ከፍተኛ ፍርድ ቤት ካረጋገጠ በኋላ ማሻቸው ከ5 ዓመት በኋላ ሌሎቻቸው ደግሞ ከ6 ዓመት በኋላ ተፈታን ማለት ነው ምን አይነት አመት ተሳልፍኩ በሰበት ጊዜ ውስጥ ቂመኛ ሰርጎ ነበር ወይ ብዬ ነበር የጠየኩት እውነት ለመናገር በምርመራ ላይ ሊያጋጥሙ የሚችሉት ነገሮች ምናልባት ፈጣሪ ማይቶት መሰለኝ ከግፍ ሲበዛ ገብቶሻል ያው መጨረሻ ላይ ፈጣሪም ተመስቶ ያልቅና እውነት ትወጣለች አሁን በሀገራችን ላይ እየተሰማ ያለው ነገር ምናልባት እኔና ጓደኞች ላይ የተጋነነ ነገር ባይደርስብንም ቶርች የመደረጋለ ጨለማ ቤት ውስጥ ጀናገር ታስሮ ፀሐይ ብርሃን እንዳናይ አክቹዋሊ እኛ የታሰርነው አምቦ ነው በአምቦ የንጉሱ ቤተ መንግስት አለ እዛ ቤተ መንግስት ውስጥ ግራውንድ አለ ግን በህግ እስረኛ ሲያዝ ፖሊስ ጣቢያ እንጂ እዛ አይደለም የሚመረመረው እንግዲህ በወቅቱ የያዙን ሰዎች የፈለጉበት ቦታ ነው አምቦ አካባቢ ከፖሊስ ጣቢያ በላይ የንጉሱ ቤተ መንግስት አምቦ ሆርማት መታቂ ከሆነ ሆሚቾ ይባላል የጤፍ ፋብሪካ እዛ ውስጥ ግራውንድ አለ እኛ ለጊዜው በሆርማትና በቤተ መንግስቱ መሀል ነበር ሲያመላልሱ የነበሩት ብዙ ነገሮች ነበሩ ጥሩ ጊዜ አልነበረም የተጋነነ ነገር እኔ አልደረሰብኝም ያው በምርመራ ላይ ትንሽ ጆሮዬን ዛሬም ድረስ ማለት ነው ዛሬም ድረስ ያመኛል ጆሮዬ ተመቷል ያኔ አንድ አመት ነው ከወይኒ ቤት ተመላልሼ ስታከም የነበረው ተጋነነው ነገር ያ ነው ሌሎች ጓደኞቼ ላይም ያው ብዙ ነገር ደርሷል እንግዲህ ግን ቂመኛ አላረገኝም እንግዲህ እዚህ ጋር መልስላት መልስ ካያችሁት ቂመኛ አላረገኝም ብሏታል ይሄ የሚጠበቅ መልስ ነው አንድ የሚታገል ሰው ቂመኛ ሆኖ አይደለም የሚወጣው ሆኖም ግን እንዳልኳችሁ የእሷ አመለካከቷ እሱን አሁን ጭንቅላቱን በርዛ ከሰከነ አመለካከትን አሳሰቡ አውጥታ ወደ ከፋ ነገር ውስጥ ከተተው ሰው እንዴት ነው ፔኑን በመታስተውሱበት ሰዓት ኖርማሊ ማሰብ ያቆማል ስለ ህመሙ ወደ ፊት በፊት ስላሳለፈው ችግር ያወራስ መጣ የባህሪ ሞዝ የሞሽን ለውጥ ያመጣል አይደለ kind of psychology ነው የተቀመጫለሽ እሷና ወርዛን በልከተ የነበረው አልተበገረላትም እስከዚህ ሰዓት ድረስ እንደምናየው እንግዲህ እስካሁን ሰዓት ባለው ጊዜ ውስጥ ቂመኛ አላረገኝም ብሎ ዘጋው የሚገርም ነው እግዚአብሔር ይባርከው በቃ ምን ያህል ትክክለኛ መልስ እንደመለሰላት ትክክለኛ ጋዜጠኛ ብትሆን ኖሮ እንደዚህ አይነት ጥያቄም ሲጀመር አይደለም ጠይቀው ስለ ትግል ጠይቀዋለች ትግል እንዴት እንደሆነ የትግል ውጤት ምን እንደሆነ ጠይቀዋለች እንጂ አሁን ወደ ፔን ውስጥ ሊከተው የሚችል ነገር ሌላ ነገር ውስጥ አትከተው እንደዚህ አይነት ጥያቄ አይጠየቅም ሲጀመር መጠየቅ አለባት ስላሳለፈው ነገሮች እንዴት አለፉ ቀጣዮቹ ፊቸር ፕላን ምንድን ነው ወደፊት የኦሮሚያ ህዝብ እንዴት አድርገን ነው ከችግሩ በደንብ ወጥቶ ስራ ትምህርት ቤት ስኩል እነዚህ ነገሮች ፋሲሊቲ ይሟላለት ውሃው ኤቭሪቲንግ መንገድ ምናምን እንደዚህ የተሻለ ነገር ታ ይወራል እንጂ ያለፈ ነገር አንስተ ያለፈ ነገር መሆኑ መወራቱ አይቀርም ችግር የለውም ግን ደጋግመን አንድን ነገር የአንድን ሰው ባህሪ ቢሄቪየር ለመቀየር ጥረት አናደርግም እና ዲስ ዋት ሺ ዲድ ሺ ፌልድ እዚህ ጋር ተመልክቷት እንግዲህ ወድቃለች እዚህ ጋር አንድ በኩል ሁለት በሉኝ እንጂ ምን ምክንያቱም እኔ ለጅም ሆኜ ነው የገባሁት ብዙም የተማርኩበት ቂመኛ ሳይሆን ያደረገኝ በአላማዬ እንድጸና ነው ያደረገኝ ይህ ስርዓት መለወጥ እንዳለበት አቋም እንዲይዝ ያደረገኝ እዛ የቆየሁበት አመታት ማለት ነው በግልጽ በሙዚቃ ትግሉን ተቀላቀልኩ ማለት ነው ከዛ በኋላ እስቲ ወደ ሙዚቃዎችን መለሳለሁ ሙዚቃዎችን እንያቸው በሚሊኒየም አዳራሽ የመንግስት ለውጥ ከመምጣቱ በፊት
ገደል ሰነበረ ወይም ሽንደና ነበረ በጣም አስደንጋጭ ነበረ በሳይርሰው ስለ 4 ኪሎ የተቀኘበት ነውና እንደመፈቅደ መንግስትም ተቆጥሮባል እንደገና ደግሞ ያንተ ፈረስ 4 ኪሎ ምን ይሰራል እንግዲህ እዚህ ጋር ተመልከቱ እሷ የኦሮሞኛ ቋንቋ ተናጋሪ ነች ጥያቄው እንዴት አርጋ የጀግነት አስመስላ ግን እሱን ወደ ሌላ ነገር እንዲከት አይነት ነገር ነው ያንተ ፈረስ እዚህ ጋር ምን ይሰራል አለችው እሱ የኔ ፈረስ አላለም ሲጀመር እሷ ግን ያንተ ፈረስ ምን ይሰራል የሚል ጥያቄ ጠይቀዋለች መልሱን ተመልከቱት የኦሮሞዝ ፈረሰኛ ነው እኔ አልኩት የኔ ፈረስ ሳይሆን እኔ ጀምሮ ነው የኦሮሞዝ ተነስ ፈረሰኛ አልኩት ምክንያቱም እኔ መፈንቅለ መንግስት ሳይሆን ጦርነት ነው ያወጭኩት ምክንያቱም ያለው ነገር የሰባት ወር ነፍሰ ጡር ስትገደል ከማየት በላይ የሚያስከፋ ነገር የለም። ወለጋ ላይ ልጇን ገለው እናትየውን የልጅ ሬሳ ላይ ከማስቀመጥ በላይ የሚያስከፋ ነገር የለም። የአምስት ዓመት ህፃን ልጅ ድንጋይ ወርውሮ ሰው መጉዳት የማይችልን ልጅ በስናይፐር ግንባር መጥቶ ከመግደል በላይ ተስፋ የሚያስቆርጥ ነገር የለም። ይህን ስልሽ ተስፋ ቁርጬ ነው ማለት ሳይሆን ይህን የሚያደርገው አካል ለዚህ ሶሳይቲ ያለው ንቀትና ወደር የለሽ ጭካኔ ይህን እንድላስገደደኝ ማለት ነው። ስለዚህ 4 ኪሎ ነፃ ማውጣት አያቅተውም የሚል ድምዳሜ ላይ ስለደረስኩ በእኔነት ደግሞ ጦርነት ፎረም ላይ ስለሌለው የመጨረሻው አማራጭ ነው። ያን እንድናስገድደውኛል ሁሉ በወቅት ያለው የስልጣኑ ሸበሩ ተሸብረው ነበር ተብሏል። በአንተ ሁኔታ ያው አንተ ታምናለህ ይሄንን ፊልፊት ስታቸው ነበር ተሸብሮ ነበር ወይ በዛ እኔ እውነት ለመናገር በነጋታው ቪዲዮ ሰዎች ያሳዩኝ ነው እኔ ራሴ እንደዚህ አይነት ኤክስፕሬሽን ማሳየቴን የገባኝ እንጂ በወቅቱ መድረክ ላይ እውነቴን ነው የምነግርሽ ራሴን አላውቅም በስሜት ነበር እንትን የምለው ውስጤ በጣም ንዴት አለ ቁጭት አለ እልሃል እነሱ ግን ሪስፔክት ማረጋቸው ሰዎች ናቸው በወቅቱ ያሉ ሰዎች ይሄ ከዚህ ጋር ምንም የሚያገናኘው ነገር የለም ምናልባት እዚህ ጋር ደግሞ እንዳያችሁ ተሸብረው ነበር ምናምን ምናምን የሚል ጥያቄ መልስ አመጣችለት እና እሱ የደረሰው ግፍ የተፈጸመው ነገር ራሱ ሄዶ ያየስ አይቶ ስለነበረ ያ ነገር አስጨንቆ ስለነበረ ስቴጅ ላይ በመውጣበት ሰዓት የዛ ሪፍሌክሽን ነው ትክክለኛ እንትኑን ያልኩት እንጂ እኔ በዛ ሰዓት የነበሩትን ሰዎች የማጋብራቸው ሰዎች ናቸው። ስርዓቱን ተመልከቱት፣ አመላለሱት፣ ያመላለሱት ስርዓት ሌላ ቢሆን ኖሮ ሌሎች አይነት ሰዎች ቢሆን ኖሮ አሁን ጀዋርን አስቀምጡት በዚህ ቦታ ላይ እኔ ነበር የሚመልሰው። እኔ ብሎ ነበር የሚጀምርላት እያንዳንዱን ነገር አንቀጠቀጥኳቸው ምናምን ነገር አይነት መልስ ነበር የሚመልሰው። ግን አሳሰብ ስለስላለ የመለሰላት መልስ አሁንም ትክክለኛ ተገቢ የሆነ መልስ ነው የመለሰላት። አላማው እነሱ ጋር ማሸበር ምናምን አይደለም፣ ለውጥ እንዲመጣ ነበር አላማው የሚታገል ያለው። እሷ ግን አሁንም አመለካከቷ እኔ ግን ከህዝቤ ጎን መቆሜን ማሳየት የምችለው ባገኘሁት መድረክ ላይ በጠባብ ነው ማስተላለፍ የምችለው ያመንኩበትን ነገር በወቅቱ ደግሞ ያደረግኩት ነገር ለኔ ልክ ነው፣ ዛሬም ድረስ አምንበታለሁ። እና እነሱ የተረበሹት ይህ መልእክት እዛ ቦታ ላይ ተገቢ አይደለም ብለው በእነሱ የፖለቲካ አካሄድ አምነውበት ሊሆን ይችላል። ሲታየኝ የነበረው በየቀኑ የሚገደለው ሰው ነበር። ከፊት ለፊት የሚመጣው አባቱን ፊት ለፊቱ ያረዱት ያናገርኩት የአምስት ዓመት ህፃን ልጅ እናቱ እና እህቱ አንድ ላይ የተገደሉበት የሰባት ዓመት ምናምን ህፃን ልጅ እዛ ካምፔጅ ሳናግረው እሱ እንጂ እኔን የሚታየኝ ለኦሮሞ ህዝብ ቁጭታለ እንደነገርከኝ ተገሏል። የዛም አካባቢ ተወላጅ ስለሆንክ ተደጋግመ እንደተናገርከው አሁን መድገም አይጠበቅብኝም። ያደግከው እዛ ማህበረሰብ ስለሆነ አካባቢ እያየህ ስላደግ ቁጭት ፈጥሮብሃል እና ቁጭትም አለ። እሱንም ነው የተናገረው። የኦሮሞ ህዝብ በእውነት አሁን እፎይ ብሏል ብለህ ታስባለህ? አርፏል? አትሊስት አሁን ያለው መንግስት በጠቅላይ ሚኒስትር ዶክተር አብይ የሚመራው መንግስት ህዝቡ ላይ ወታደር እያዘመተ በውሃ ቀጠለ የሚያስገድል መንግስት የለም፣ ስርዓት የለም። ከዚህም በፊት በዚህ ህዝብ ላይ ግፍ ሲፈጽሙ የነበሩ ግን አሁን እንደሚባለው መንግስትም እንደሚለው ጥቅማቸው የተነካባቸው ብቻ ሳይሆን ከስልጣናቸው የሚወረዱ ግንብር ያላቸው ማንም የሚያውቀው ነገር ነው። እነዛ ሰዎች በሚያደርጉት ድርጊት አሁንም ህዝቡ መላው የኢትዮጵያ ህዝብ የኦሮሞ ህዝብ ብቻ አይደለም፣ በተለያየ አካባቢ ግጭቶች ይፈጠራሉ። እነኚህ ግጭቶች እንዴት ሴታቸው እንደሚደረጉ ከኔ በላይ እኔ ግምት ነው ሊኖረኝ የሚችለው። ግን በሴኪሪቲ ስራ ውስጥ ያሉ ሰዎች ስፔሻሊ
በደህንነት ስራ ውስጥ ያሉ ሰዎች ይህን ነገር ያውቁታል። መንግስትም ያውቋል ብዬ ገምታለሁ። የኦነግ አባል አይደለሁም። የማንም አባል አይደለሁም። ስለ አድዋ ጦርነት ዘፍናል። የኦሮሞ ፈረሶች አካዳሚ እንደሄዱ ተቀኝታል አይደለ? እንዴት ነው? በምን ሀሳብ ነው እሱን ያሰብኩ? ያው ጣሊያንን በማሸነፍ ረገድ የሀገራችን መላው ብሔር ብሔረሰቦች ደማቸውን አፍሰዋል። አድዋ ላይ አጥንታቸውን ከስክሰዋል። ከዛ ውስጥ አንድ የኦሮሞ ፈረሰኞች ናቸው። ስለዚህ የኦሮሞ ተዋጊዎች ብቻ ሳይሆኑ የኦሮሞ ፈረሶችም ጀግኖች ናቸው ብዬ ነው ማስበው። ስለዚህ የነሱን ስምና የነሱን ጀግንነት አንስቶ መስፈን ኃጢአት አይመስለኝ። እንግዲህ ለውጡን ይመጣ ታግልሃል? ለውጥ መጥቷል ብለህ ታምናለህ? አዎ በጣም በጣም አምናለሁ። ምክንያቱም ባልተለመደ መልኩ እኛ ቺን ሀገር ሲመሯት የነበሩ መሪዎች ሲፈሩ እንጂ ሲፈሩ አይተናናቅም። ህዝብን ባልተለመደ መልኩ ጠቅላይ ሚኒስትሩ በተቻላቸው መጠን ህይወት እንዳይጠፋ፣ በተቻላቸው መጠን ሁሉም ነገር በሰላማዊ መንገድ እርቆርዶ ቺን ሀገር ወደፊት ለማስቀጠል የሚሞክሩ ናቸው። ይሄን ማንንም የሚከደው አይደለም። እሳቸው ከኦሮሞ ማህበረሰብ ስለወጡ ሳይሆን ነባራዊ ማለት ያለው ኡነታ ይሄ ነው። ለውጥ መጥቷል ብለ ካመንክ ለምንድን ነው ቄሮን ተራባቸዋለሁ ያልካቸው? እነሱም ራሳቸውን ፍጹም አርገው የሚያዩ አይደሉ። እውቅናን የሰጠዋቸው እኔ ዛለት መቀበልንም ያሳወቅኩበት ነው። ከልክሉልን ብለሽ የምትዩ ሰው ሊከለክልልሽ ከተማመንሽበት ነው። ኑራዶው ያለማ ኑራዶው ያ አቢ ኑራዶ ዋያብያ ዮካን ቀሮተንያ ከልክለለን ለማ ከልክለለን አብይ ማለት ነው። ትርቆሚያው ከልክሉልን ሀገር ያለዛ ቀሮ ነጠራለሁ። አስፈራራ ቀሮን አራተኛ ላይ ነው ያደረኩት። አስፈራራ ቀሮ ግን ነምበር 1 ነው። አስፈራርታ ማስፈራራት አይደለም ሐላፊነት መስጠት ነው በኔ። አስፈራራ አለችው ነው አላስፈራራው ምርት ያስተላልፍታል። ቀንነቱን ተመልከቱት። በጣም ገርሞኛል ለራሴ ወነት አልተበኩም እንደዚህ እና እሷው አሁንም ወደም ተፈልገው ነገር አው እንዲላት በኩራት ያርግ ያለውኝ ተወጥቻለሁኝ እና ተሳክቶልኛል እንደዚህ አይነት ነገር መልሰኝ ብለስ እንደም ተፈልገው ያበራው ሰው እዚህ ጋር ድጋሚ አሁንም ወደቃች ማለት ነው። ስንት ጊዜ አምስት ተባሉ? ችግር የለውም ያን ሐላፊነት መሸከም ካቃታቸው መልሼ ወስደዋለሁ። በሁለት መስመር ግን እነሱ ባይሆኑ ኖሮ መከልከል ይችላሉ ብዬ ባላምን ኖሮ ከልክሉልን አለለም ነበር። እነሱም መከልከል አቅቶናል አለሉም ወጥቶ እንግዲህ የከለከሉ ነው። ስለዚህ እነሱን በዛን ጊዜያን ስንኝ መጠቀም በለውጡ የማመንና ያለማመን ጉዳይ አይደለም። ግን ስፔሻሊ ጠቅላይ ሚኒስትሩ የሆነ ነገር በሚያረጉበት ሰዓት ሁሉ በአገራችን ህዝቦች ላይ የሆነ ነገር ይደረጋል። የኤርትራው ፕሬዝዳንት ኢትዮጵያ ከገቡ ቀን አንስቶ በሐረርጌ አካባቢ 170 ሰው ነው የተገደለው። እኔ ወደ ስቴጅ ከመውጣቴ ከአንድ ሰዓት በፊት ሞያሌ ላይ 7 ሰው ነው የተገደለው። ሰው እየሞተ ነው ከልክሉልን ብሎ አድሬስ ማድረግ በለውጡ የማመንና ያለማመን ጉዳይ መስሎ አይታየኝም። አሁንም ከሚሊኒየም አዳራሽ የኢትዮ ኤርትራ እርቅ ላይ ወደ ነበረው የሙዚቃ ዝግጅት ነው መመለስ። በሳቱ እርቅ ላይ ነበሩ ሁለቱ መንግስታቶች ከህዝብም ከህዝብ ጋር የታረቀበት ነበረ። አንተም ተጋብዘህ ነበረ እና ሽለላው አስፈላጊ አልነበረም ተብለህ ተተችተሃል። ሰዎቹን አላከበርካቸውም መሪዎቹን፣ እርቁም ብዙ አልጣምህም ማለት ነው ተብለሃል። አዎ ያሉትን ላሉት እንተውና እውነታው ግን ጠቅላይ ሚኒስትር ዶክተር አብይም ይሆኑ ኦቦላማ መገርሳ ራሳቸውን እንደ ኪንግ አይደለም የሚያዩት፣ እንደ ህዝብ አገልጋይ ነው የሚያዩት። ከየትኛውም አቅጣጫ የሚመጣውን ኮመንት በየትኛውም ቦታ ላይ ተገቢም ይሁን ተገቢ አይሁን አገር ስለሆነ የሚመሩት በጥልቀት ነው የሚያዩት። እንደዛም ብዬ ስለማስብ ነው የተሰማኝን የምናገረው። ራሳቸውን እንደ ንጉሳዊ አስተዳደር ወይ ደግሞ እንደ ዲክታተር ወይ እንደ እንትን የሚያዩ ቢሆኑ ሲጀመር እዛ መድረክ ላይም አልመጣም። በኢትዮ ኤርትራ እርቅ ከሚደሰቱት አንዱ ነኝ። ያውም በአጭር ጊዜ በጣም ክፉ ጦርነት እንደዛ አይነት ጦርነት ተካሂዶ በአጭር ጊዜ ውስጥ እዚህ ደረጃ ላይ በመደረሱ ፕራውድ ነው መሆነው። ትልቁና ዋናው ነገር ግን ድግሱ ያለው አዲስ አበባ ነው። ሰው ግን እየሞተ ነው። ያን ሴሬሞኒ የሚያየው በመላው ዓለም የሚኖር ኢትዮጵያዊ ነው የሚያየው። እዛ ቦታ ላይ እኔ የምዘፍነውን ዘፈን ሰው መርጦልኛል። ከዚህ በፊትም ስዘፈን የነበረውና ራሴ ነኝ መስራት ያለብኝን ነገር የማምነው። ከሚሞተው ዜጋ እርቁን የሚያስበልጥ ከሆነ ወይ ደግሞ
በዛ ቦታ ላይ ያለውን ሴሬሞኒ የሚያስበልጥ ሰው ከሆነ ምናልባት እሱ ነው ልክ ወይ እኔ ነኝ ልክ። ግን ከርቁ ጋር ምንም የሚያገናኘው ነገር የለም። ሰው የሞተ ነው አስቆሙልን መባል ያለበት ቦታ ላይ ትኩረት ያገኘ ቦታ ላይ ብዙ ሰው አቴንሽን ሰጥቶት በሚያየው ቦታ ላይ መልካም የዘውግና የታሪክ አረዳዳቹ እንደሚለያይ ይታወቃል። አንድ መድረክ ላይ የደሉ ቢፈጠር ከቴዲ አፍሮ ጋር አብረት ጽፈናል ወይ? ያ ሙዚቃውን ተሰማን ሰርተናል እኮ አንድ ላይ ካንድም ሁለት አንተና ማይክ እየተቀባበላችሁ አንድ መድረክ ላይ ማለት እሱም አንተ ማይክ ይዛችሁ ተዘፍናል ወይ? የታሪክ አረዳዳቹ ኮምፕሊት ከ እንደዛም ሲጀመር ነው አንተ በሌላ መንገድ ነው የታሪክ ዘውጉን የምትረዳው እሱም በሌላ መንገድ ነው ዘውጉን የሚረዳው የታሪክ አረዳዳቹ የተለያየ ነው ሁለታችሁ። ስለዚህ እድሉን በታገኝ ባንድ መድረክ ላይ ይሰራል። ባንድ መድረክ ላይ ካንድም ሁለት ይሰርቻለሁ ለኢትዮጵያ ደራሲያን ማህበር 6 አመት በፊት አዲስ አበባ ኤግዚቢሽን ሰርተናል። ይሄ ማለት አንቺ እንዳልሽው ያው እኔ በዘፈንኩበት ማይክ እሱም ዘፍኗል ማለት ነው። ሲቀጥል ሚሊኒየም አዳራሽ ለሁለተኛ ጊዜ ዘፍነናል። ያም ባንድ ማይክ ነው ዘፈነው። ስለዚህ እድሉ ቢፈጠር ባይፈጠር የሚባል ነገር የለም ማለት ነው። ተፈጥሮ ነበር ለማለት ነው። ተፈጥሮ እንደዛ ነበር። አሊ ቢራና ማህሙድ እንደዘፈኑት እኔ በመረዳው መንገድ ከመጣ ችግር የለብኝም። እኔ በማምንበት ሐሳብ ላይ መስፈን ከፈለገ ደመኞች አይደለም። ሙዚቃም ተሰማለ እንኳን እሱ ሙዚቃ የማሊ ሙዚቃ ሰማለው ሙዚቃውን እንጂ እዚህ ጋር እንዳያችሁት ከሆነ እንግዲህ እሱ እንደፈለገችው አይደላትም። ነገሮችን የጸብ መንፈሱ ልትፈጥር ፈልጋ ነበር ያ ማለት ሳካላትም ልብ በሉ እስካሁን ግዴ ታክቷል የመጣችበትን መንገድ እሷ እሱ የሚያልስበትን መንገድ እሱ ፍጹም ትትና የመለሰላት ነው። እሷ ግን ለታታማው ብዙ የሞከረች ነው። አሁንም እዚህ ጋር ካያችሁ ጥያቄዎቿን ሙሉ ልብላችሁ ሰምታችሁታል። እና ፋይናሊ አዎ ዘፍነናልኛ በአንድ ማይክ ዘፍነናልሎ መልሶላታል። ከዚህ በላይ እንግዲህ ሌላ አስፈልጊ ነገር ያለ አይመስለኝም። እና ጭራሽ እንደ መሐሙድና እንደ አሊብራ ነው ብላ ጠየቀችው። why not ለምን አይዘፍነው ምንድነው ችግሩ? እንደሻው ነገራት እኮ የመሬት ቁርሾ የለባቸው የመሬት የደም እንትን የለብን ለምን አንዘፍን ብሎ እንድን የመለሰላት። እና ይሄን ያህል ዳውን ቱ ኤርት ሆኖ ነው ያናገራት ማለት ነው። ግን ስቲል እሷ እንደፈለገችው ስላልሄደ ጥያቄውን አንድ አይነት ጥያቄ ቅድም የጠየቀችውን ጥያቄ መልስ አሁንም ጠይቀዋለች። የማያግባባቸው ፖይንት አለ። የማያግባባቸው ፖይንት ማንም ሰው ላይ የማያግባባ ነጥብ ሀሳብ ልዩነት አለ። ያኮ ነው ውበቱ አይደለም እንዴ? በአንድ ቤተሰብ ውስጥ ሰው የተለያየ ሀሳብ ልዩነት ይኖረዋል። እንኳን የተለያየ ቦታ ላይ ተፈጥረን ይቀርና ማለት ነው። እና ራሳችንም ዛሬና ነገ የተለያየ ሀሳብ ይኖረናል በአንድ ነገር ላይ። ስለዚህ ሁሉ ጊዜ ነገሩን ለማዞር ሞከራ እያደረገች ያለች ፓርት አሁን ክፍል 6ኛ ሚስቴክ ዋን ማለት ነው። እኔ ተመልከቱት ገብቶኛል። ከታሪክ አረዳዳችሁ መቃረንና መለያየት የተነሳ ማለት ነው። ድጋሚ ያያችኋት እንግዲህ የልቧን ክፋት ከታሪክ አረዳዳችሁና መቃረን ብላ ሀሳብ ታቀርብለታለች። አሁን እንግዲህ ተመልክቷት በቃ ለምን ሰላም ሰፈነ በቃ ውስጧ ውስጥ ምን ያህል አጋንንት እንዳለ የአጋንንት እንትን እንደሆነች ተመልክቷት ውስጧ ውስጥ ምን ያህል ክፋት እንዳለባት ምን ያህል በቃ የአጋንንትን ስራ እንደምታከናወን ማለት ነው። እና ሰው ቢያንስ እንኳን ሰው ሰላም ምናምን ነገር ሲል ደስሉን ለማስታረቀው ኮንቲኒ ኦኬ ምናምን ብሎ ወደ አሪፍ ሀሳብ ይሄዳል። ሺ ኢዝ ሉኪንግ ፎር በቃ እሷ የምትፈልገው ያን የሌለውን ነገር ኢቨን ክሬት አርጋ እንትን ለማለት ነው። እና ጸቡን የፈለገችው እና ጥያቄዋ ዘ ሴም ቲንግ ነው የቅድሙ ጥያቄ አሁን ጠየቀችው። እና ጭራሽ ውስጣችሁ ባለ መቃረን ምናምን ብላ ሌላ ነገር ውስጥ አዞረችው። ስምንት ባል ምናልባት እሱ የሚያነሳቸውን ሀሳቦች ለእሱ ተውና ኩም ማድረግ እዚህ ትመክቱ ኩም ማለች በቃ መለሰለት። እንደ እሷ አካሄዳ የሌላት እሱ ሰነፍ አልነበረም። በእሷ አካሄድ ውስጥ የሚሸነፍለት አልነበረም። እና ኮም ምን ያደርጋል እዚህ ጋር እያችሁት አይደለ? ለእሱ ተውለታለው የእሱን የራሱን አይዲያ በቃ ልዩነት ነው በቃ ልዩነት አለ። ልዩነት አንድ ካልሆነ ቢል ቅድም ከመጀመሪያው ተናግሮታል። አንድ አይነት አመል ጎጠኛ የሚባለው ሰው ወይ ኮዘኝ ጎሰኛ የሚባለው ሰው ጎጠኛ ነው የሚባለው አንድ ሰው እኔ ያልኩት ካልሆነ የሚል አመለካከት ያለው እኔ ያልኩትን ስማ፣ እኔ ያልኩን ብላ፣ እኔ ያልኩን ጠጣ አለበለዚያ በቃ የሚል አይነት ሰው ምርጫ የለህም ተስፋ ካለኔ የሚል ሰው ከሆነ ያ ነው ግፈኛ አሳሰብ። እና እሷ ወደ እዛ ውስጥ ትከተው ነው ሀሳብ የነበረው። ግን ኖ እሱ እንደዚህ አይነት አመለካከት አልነበረውም። ሰው የራሱ አመለካከት አሳሰብ አለው፣ በአሳሰቡ መሄድ ይችላል የሚል እምነት አለው። ስለዚህ ያን አረገ። ለዚህም ነው
የሱን አመላከት ለሱን ተውና አብሮ መለሰላት በቃ ፋይናል በአርቱ በድበንት ነው አደንቀዋለሁ የሚል ነገር አለ ቁጥር 9ኛ ተመልከቷት ጥበባዊ ችሎታውን በዚህማ ድርሰቱ ላይ ያመነበትን ሐሳብ ራሱ ሐሳቡን እኔ ባልቀበለውም የሚገልጽበት መንገድ ይሄ ማለት አጻጻፉ አዳምጣዋለሁ ያው የሙዚቃ ኃይል ይታወቃል ጥበብ ሁሉ ሙዚቃን የሚያክል የለም ይላሉ አብዛኞቹ ሰዎች ስለ ነጻነት ለመናገር ስለ ፍቅር ለመናገር ማህበረሰብን ለማቀራረብ ሀገርን ከሀገር ለማቀራረብ በቅርብ እንኳን እንደምናቀው በኢትዮ ኤርትራ በርካታ ህዝቡን የሚያቀራርቡ ሙዚቃዎች እንደተሰሩ ይታወቃልና አንተም ይህን ጥበብን ተጽዕኖ ፈጣሪነትን ተጠቅመ ሀገርን የሚጠቅሙ ነገሮችን ለማድረግ ከዚህ በኋላ እቅዶች አሉ ወይ እንደ ሀገር በሌላ ቋንቋዎች ውስጥ ለመዝፈን ታስባለሁ ወይ ከኦሮምኛ ውጪ? ከዚህም በፊት እያደረግኩትም ያለው ሀገር የሚያራርቅ ሳይሆን የሚያቀራርብ ነው። አይ እንደዛ ለማለት እኮ አይደለም። ጥያቄን በትክክል ነገና ለማስረዳት ሀገር ያራርቃል አላልኩም። ተጽዕኖ ፈጣሪነትን እየነገርኩ እኮ ነው። ነገር ግን በሌላ ቋንቋዎች ብዙ ቋንቋዎች ስላሉ በቋንቋዎች ለመስፈን ታስባለህ ወይ? በዛ ላይ ደግሞ እንደምታውቀው አሁን ላይ ኢትዮጵያውያን የገጠማቸው ችግር በጎሳቸው መራራቅ መበታተን ሊመጣ ነው እና ብዙ ሰዎች እንደዛ አይነት ስጋት አላቸው። አንተ እሱን ለማቀራረብ ትሰራለህ ወይ? በሌላ ለምሳሌ በትግርኛ ቋንቋ መስፈን ታስባለህ? ቋንቋውን ምናልባት እውነት ለመናገር አላስብም። ምክንያቱም ሙዚቃ አቅም አለው ኃይል አለው የዓለም ቋንቋ ነው የሚባለው ለምሳሌ የሌላ ሀገር ሙዚቃ ነው ለምሳሌ በእንግሊዘኛ ዘፈን የሚጨፈር ሁሉ እንግሊዘኛን ሰምቶ ላይሆን ይችላል ግን ሙዚቃ ስለሆነ ነው ስለዚህ እኔም ዘፈነው በአፋን ኦሮሞ ነው የሚያዳምጠኝ ግን ኦሮሞ ብቻ አይደለም የሚወደኝም ኦሮሞ ብቻ አይደለም ልክ ሲወደው ግን ማለት የፈለኩትን ነገር አስተርጉሞ ሊረዳ ይችላል ያነሳውትን ሐሳብ ስለዚህ ምናልባት በማቀራረቡና ህዝቡን አንድ በማረጉ ዙሪያ ላይ በሚችለው ቋንቋ ህዝቡን በወደደልኝ ቋንቋውን የሚሰማውም የማይሰማውም በወደደልኝ ቋንቋ እየሰራውም ነው ሰራለሁ ወደፊት ቋንቋን ቀይራ አትዘፍነም ዚጋ እሷ ጨረሰችለት ቋንቋን ቀይራ አትዘፍነም ማለት ነው እሷ የተናገረበት ምክንያት አለ ባለን ቋንቋ አሁን በመናገረው ቋንቋ ለሰዎች አድሬስ ያደረኩኝ ነው ለሰዎች የገባው ነው ሰዎች ወደውልኛል ያደመጡ ነው አልዘፍንም ይልቃ ጨራሽ አልተናገረም በፖይንቱ እንደዛ አይደለም ፖይንቱ እሱ አንደጋገር ሲስተሙ እንደዛ አይደለም አልነበረም አስፈልጋ የሆነ ከተገኘ ሊዘፍን እንደሚችል ቀጣዩ ለት ሰምታላችሁ ግን በቃ ሰውን ልክ እዚህ ጋር ገብታ ራሷ ማለት ነው በሌላ ቋንቋ አልዘፍንም ብላ ገባችለት ከፋት አስር ብር እንደዛ አይነት ሐሳብ የለኝም ምክንያቱም ለመሰለሽ ቤቴ ምናልባት በኦሮምኛ ዘፍኜ ማዜም የምችለው ነው ያለ በአማርኛ ወይ በትግርኛ ላይመጣልኝ ይችላል ፕሬዘንት ለመሆን አይደለም ዘፈነው ወይ ያጫሉ በአማርኛ እኮ ዘፈነ በትግርኛ እኮ ዘፈነ እንድባል አይደለም ከዘፈንኩኝ ልክ እንደ ኦሮምኛው ሰየው እንድባል ደግሞ በደንብ መግባት ነው ያለብኝ እንጂ እንደው የትግርኛ ቋንቋ ተናጋሪ ለማስደሰት በትግርኛ ለመስፈን ወይ አማርኛ ቋንቋ ተናጋሪ ለማስደሰት በአማርኛ መስፈን ዘፍነው ያልተሳካላቸውም ስለማቅ እንደዛ አይነት ሐሳብ የለኝም ለጊዜው ግን አብዛኛው ጉራጌ ብትዩ ትግሬ አማራው የሚሰጠኝን ምላሽ ወዴሱ ቋንቋውን ባልችልም በጣም ነው መወደህ ይመቸኛል በርታልን አስተርጉሜው ለትርጉም እንዳታለፋቸው ካልሽም ባስተቀረ ለተዋላቸው ካላልሽም ባስተቀረ ግን በዚው በተወደደልኝ ቋንቋ አንቺ ያነሳሽውን ሐሳብ የሚያንጸባርቅ ነገር ወደፊት ለመስራት አሁን ያለው ነገር በጥሩ ሁኔታ ከቀጠለ እንደዛ ሐሳቡ አለኝ በድጋሚ እንግዲህ ሆነስ እዚህ ድረስ ለመጣ ያው አንተም እንግዲህ መልስ ብዙዎቹን አንተ ስለምን ፕሮግራም ይላል ሙዚቀኛ ስለሆንክ አርቲስት ስለሆንክ ነው አንተ ያልኩ እዚህ ድረስ መጥተህ ለቃለ መጠይቅ ፈቃደኛ ሆነ እኔም ፕሮግራም ላይ ስለቀረብክ በተመልካቾች ስም በጣም አመሰግናለሁ ደግሞ እንገናኛለን ብዬ አስባለሁ እኔም አመሰግናለሁ መርመራሽን ቀጥይ ፕሮግራምሽ በጣም አሪፍ ነው እንግዲህ መጨረሻ ላይ ምን መለሰላት እንዳያችሁት ጊዜው አስፈላጊ ከሆነ እንደሚዘፈን ሁለት ደግሞ መስፈን ማለት
ሌላውን እንትን ለማለት ሳይሆን ሜሴጁን በትክክል ማድረስ ይችላል ወይ ወይ በትግረኛ ልስፈንብል በጉራጌኛ ልስፈንብል በሶማሊኛ ልስፈንብል በአፋርኛ ልስፈንብል በደቡብ ቋንቋዎች በተለያየ ቋንቋዎች ልስፈንብል ሜሴጁን በትክክል አደርሳለሁ ወይ ወይ የሚል ሐሳብ አለው እሱ። ስለዚህ በዚሁ በለመርኩ ቋንቋ ግን በዘፍን በዘፍን በደንብ አድርጌ ሜሴጅ አደርሳለሁኝና ሰው ወዶልኛል ችግር የለውም። ኢትዮጵያዊነት ደግሞ ይሄ ነው። ማንኛውም በፈለገ ቋንቋ ቢዘፍን ችግር የለብንም እኛ እናዳምጣለን። ጉራጌኛ ሰማለው፣ ትግረኛ ሰማለው፣ አፋርኛ እንዴ ምን ማንሰማው ሙዚቃ አለ? ምን አንድ ሰሞን ላይ ከአዲስ አበባ ላይ ስንት ዘፈኖች ሰምተናል? እንትላዩ አፋርኛ ሰማን ጨፍረንበታል፣ አብደንበታል። ጉራጌ ኦሮሞኛ በጣም አብደንበታል። ስንት ዘፈኖች ሰምተናል? ጉራጌኛ ስንት ዘፈኖች ጨፍረንበታል? እንኳን የኢትዮጵያ ቋንቋዎች አሪፍ ሆኖ ተሰርተውልን ቀርበውልን ይቅርና የውጭ ቋንቋዎችን እየዘፈን ሰማ የለ እንዴ? ላቲን ሙዚቃን ሰማ የለ እንዴ? ምንም ማናቀው ነው ግዜኛ ስሽን ሰማ አለ ነበር። ግን ላቲንን ሰማ የለ እንዴ? በጣይነኛ ሙዚቃን ዘፈን ጨፍረ የለ እንዴ? ልባ ውስጥ ያለ መርዝ በጣም ክፉ ነች ሴትዮ፣ በጣም ክፉ ነች። እግዚአብሔር ልቦና ይስጣትና ይመልሳት። መቼም እንደ ክርስቲያንነቴ እኔ የቤተክርስቲያን ልጅ ነኝ፣ የኦርቶዶክስ ቤተክርስቲያን ልጅ ነኝ እና እንደ ክርስቲያንነቴ መቼም ክርስቶስ ላፈሰሰው ደም ሲባል ገሃነም እንድትገባ አልመኝላትም። ግን አካሄዷን ብታስተካከል ጥሩ ነው፣ ንስሐ ብትገባ ጥሩ ነው፣ ብትመለስ ጥሩ ነው። አለበለዚያ መጨረሻ መጥፎ ነው የሚሆነው። እሷ የማይቀርላት ነው በእውነት። የዚህን የመልካም ልጅ እንግዲህ ሙሉ ኢንተርቪው ሰምታችሁታል። ልታጣመው ብዙ ሞክራ ነበረ፣ እንደሌሎቹ እንደፈለገች እንትን ልታደርገው አልቻለችም። እሱ በፍጹም ቅንነት መልሶላታል። እግዚአብሔር ነፍሱን እኔን አመልካክቴን የቀየረ ልጅ ነው በእውነት። እሱ ላይ ያለኝ አመልካክት ሁሉ ተቀይሯል። እግዚአብሔር ነፍሱን በገነት ያኑረው። ሁላችንም እንጸልይለታለን ለሱ። እንግዲህ ልብ በሏት፣ እቺ ክፉ ሴት ነች፣ በጣም መጥፎ ሴት ነች። በጣም ወዳችኋለሁኝ ስላዳመጣችሁኝ፣ ጊዜ ሰጣችሁ። ከሁሉ በላይ ልናገር የምፈልገው አሁን በግፍ የተገደሉ እናት አባት እህቶች ወንድሞች በሙሉ ለነሱ ለቤተሰቦቻቸው እግዚአብሔር መጽናናትን ያድርግልን። ለነሱ